ይስጥልኝ ክቡራና ክቡራት አንድ ታላቅ በጣም ማከብሮ እንግዳ ይዤ ቀርብ ያለው ፈይሰል ሮብሌ እጅግ የማከብረውም ለአካባቢያችን ለማህበረሰባችን ከሚሰጠው በጣም ንቃትና ማስረጃ የተላበሰ ትንታኔ ነው በየሚዲያው እየቀረበ ተሞክሮውንና ዕውቀቱን ያካፍላል እንኳን ደህና መጣ ፈይሰል ወንድማችን እንኳን ያደረሳችሁና መልካም እጅግ ደስ ብሎኛል ስላገኘው የምናነሳቸው ጉዳዮች በጣም አስፈላጊ ናቸው ወደዛ ምን እንገባለን ለማስተዋወቅ ያህል ግን ፈይሰል ማን ነው የሚለው አጥር ያለ በራስ ቢገለጽ ሳይሻል አይቀርም ብዬ ነው yes ፈይሰል ያው የተወለደው ጅጅጋ ነው ያደገውም እዛም ጅጅጋ ነው እስከ ሃይ ስኩል ግማሽ እዛ ተማርኩኝ ከዛ በኋላ ደግሞ ወደ ሀርጌሳ ሄድኩኝ ከሀርጌሳ ወደ ሞቃዲሾ my first degree ከሞቃዲሾ ናሽናል ዩኒቨርሲቲ ያገኘሁኝ ከዛም as a refugee ሎስ አንጀለስ 1981 መጀመሪያው በኢትዮጵያ ስም የመጡት I think I was 001 car refugee car okay so LM ሆኜ ብዙ ነገሮችን ሰርቻለሁኝ ወደ መጨረሻም UCLA ከአንድ አመት በኋላ ገባሁ እዛ ጠናሁኝ regional and urban planning እና political science the last 34 years የሰራሁት as a urban planner city of Los Angeles አሁን principal city planner ነኝ ከዛም ቀጥሎም actually ድርብ ስራ ማለኝ chief equity officer and transformative planning የሚባል ኦፊስ ተሰጥ ያስኩ ሁለቱንም ያካሄድኩ እና እዛ ቆማለሁኝ ቴሌፎንን እንትን ላደርግና 1 second እሺ መልካም የፈይሰል እጅግ የሚገርሙ የተለያዩ ሊጠቀሱ የሚችሉ ነገሮች ማለት ለምሳሌ አንድ ገረም ያለኝ ነገር በየ5 ማይል በ38 37 ደቂቃ በየጊዜው ሬጉላርሊ ይሮጣል ይሄ ትልቅ ብቃት ምን ያህል ይሆናል እድሜ ወንድም ፈይሰል well remember Shakespeare እንዳለው ግን I think አሁን 16 አለፍኩኝ የሚገርም ነው ይሄ እኮ almost የኤሊት ስታንዳርድ ነው ይሄ 5 ማይል በ37 ደቂቃ ሬጉላርሊ ካቨር ማድረግ የሚገርም ነው እንዲሁም ተራራም ላይ ሃይኪንግም አለው መሰለኝ በየሳምንቱ yes እሱንም አደርጋለሁ አይ በጣም ረጅም እድሜ ይኖርሃል ወንድም ፈይሰል መልካም በዚሁ ወደሚቀጥለው አርዕስት ብንገባ የናሽናሊቲስ ጥያቄ የብሄር ሰዎች መብት ጥያቄ በኢትዮጵያ ትልቁ ማታገያ የትግል አጀንዳ እንደነበረ የሚታወቅ ነው በተማሪዎችም ጊዜ ነው ጎላ ብሎ የወጣው ከዛ በኋላ እስከ ትጥቅ ትግል የሚያነሱ ስብስቦች የፈጠረ ነውና ትልቅ አጀንዳ ነው አሁን ሲነሳ በኢትዮጵያ በጣም የተለያዩ አይነት እሳቤዎች አሉ ኔጌቲቭ ፖርትሬይም አለው ለምሳሌ ባለፈው ብዙ ሰዎች ያነጋገርናቸው ይሄ ብሔርተኝነት ልክ አገር እንደሚበትን አንድነት እንደሚያላላ እድገት እንደሚያኮስስ የሚሞግቱ አሉ ብሔርተኝነት በሚል ነው የሚጠቅሱት በሌላ በኩል ደግሞ it's a fact of life so አለ እንደምትለው ሁሉ ብሔርም አለ መነሻ ቢልዲንግ ብሎክ ነው በርግጥ በዚህ አካባቢ ያለው እሳቤ አንተና ከኢትዮጵያ ጋር አያይዘ ያለ እይታና ዕውቀት እንድታካፍለን ፈልጌ ነው ብዙ ሰው ይሄን በደንብ እንዲረዳው ስለምፈልግ ማለት ያ ኤግዛክትሊ
ከመጀመሪያውኑ የብሔር ጥያቄን ወይም ብሔርተኝነትን በኢትዮጵያ ኮንቴክስት አፕሪሺየት ለማድረግ አይ ቲንክ የኢትዮጵያን ሀገረ መንግስትን ማወቅ ያስፈልጋል። ኢትዮጵያ ላይክ እንደ ሌላ አፍሪካን ሀገሮች ፖስት ኮሎኒያል ወይም ከቅኝ ግዛት በኋላ የመጣች ሀገር አይደለችም። ኢምፔሪያል ሀገር ናት። ሰው ቢፈልግም ባይፈልግም ሊትሬቸር እና ታሪክ ካጠናኸው ኢትዮጵያ አፍሪካ ዋነኛና አንደኛዋ ኢምፔሪያል ሀገር ናት እና ከሌላ አፍሪካኖች አንደኛ ልናወዳድር አንችልም። የኢትዮጵያን የብሔር ጥያቄ ለምን ሰንተራል ወይም ዋና ሆነ ካልነው አይ ቲንክ ከታሪኩ ጋር የተያያዘ ነው። ኢምፔሪያል ኢትዮጵያ በመሆኗ እስከ ዛሬ ድረስ በቁመና ኢትዮጵያ የምትባል ሀገር ረጋ ብላ ከጠረፍ እስከ ጠረፍ ናሽናል ስቴትሁድ አልተመሰረተችም ልትል ትችላለህ። በየአካባቢው አሉ የራሳቸው ታሪኮች። ሰሜን ከሌላው ቀድሞ አንሸንት ወይም ጥንታዊ ሀገረ መንግስት ነበረው ልትል ትችላለህ። ግን እስከ ዛሬ ድረስ ጠረፍ ያሉት እንደ ሶማሌ፣ እንደ አፋር፣ እንደ ቤኒሻንጉል፣ እንደ ጋምቤላ ክርክር አለ how much ምን ያህል ከሰንተሩ ጋር ተያይዟል እና አይ ቲንክ እንደነ ሶማሌዎቹ እስከ 1954 ከኢትዮጵያ አካል መሆን አለመሆን እርሱም አከራካሪ ነው። ላስት ፓርት ኦፍ ሶማሌ ሀገር ወይም ወደ መጨረሻው የሶማሌ አካባቢ ወደ ኢትዮጵያ የገባው ከዛሬ 70 ዓመት ብቻ ነው። አክቹዋሊ ደርግ ስልጣን ሲይዝ ለብዙ ሰው ጥልቀት ያለው ታሪክ ይመስላል። ግን ደርግ ስልጣን ሲይዝ የዛሬ 50 ዓመት ጅጅጋ ከኢትዮጵያ ጋር 20 ዓመት ብቻ ነበራት በቁመና ፓርቲ የነበረችው እና አይ ቲንክ የብሔር ጥያቄን በኢትዮጵያ እንኳን ዲቤት ማድረግና መከራከሩና ከብዙ አንገል ማየቱ ለኔ ተገቢ ነው። ኢትስ ሄልቲ ኢትስ ፓርት ኦፍ ዘ ኮንስትራክሽን አገሪቷን ከመጣበት ወደምትሄድበት ሰፈር ለመጓጓዝ እና ወደዛ ለማሸኘት የብሔር ጥያቄው ዋና ነው እና አይ ቲንክ እንቀጥላለን። ግን ከስልሳዎቹ ጀምሮ እስከ ዛሬ ድረስ ኢትዮጵያን ዲፋይን የሚያደርጋት ፖለቲካዊ ክርክር ካለ ከብሔር ጥያቄ የበለጠ የለም። ድሮም የመሬት ጥያቄ እሱም ሰንትራል ወይም ውስጣዊ ዋና ነበረ። ግን ከ1974 በኋላ ደርግ የመሬት ይዞታን ጥያቄ ካስመለሰ እሱ ቀርቷል። አሁን ያለው ጥያቄ ዋናው ኢትዮጵያኖቹ የሚከራከሩበት እንደፈለግከው ካስቀመጥከው የብሔር ጥያቄው ነው እና we can say ለምን and how ግን ሰንትራል ነው ብዬ አምናለሁኝ። አይ ቲንክ ወንጀልም አይደለም አንድ ሰው ብሔርተኛ መሆን። ብሔርተኝነቶችንም ደግሞ ትችት መክፈት እሱንም ወንጀል አይደለም። ኢትስ ፓርት ኦፍ ዘ ዲቤት ክርክር እና እችን ጥያቄ ማስቀመጥ አስፈላጊ ስለሆነ ነው ብዬ ነው የምገምተው። መልካም ዲቤቱ ቢቀጥል ለመግባባት አስቸጋሪ የሚሆነው ለምንድን ነው? ለምሳሌ የብሔር ጥያቄ የሚለው ነገር ጠቃሚ ነው የሚለውን ናሬቲቭ የሴንተር ፍሮንት እንዲይዝ ለማድረግ ያልተቻለበት ምክንያት ምንድን ነው? ማን ነው የሚቃወመው? ይሄ ለምን? እንደምናውቀው ኢትዮጵያ has ጂኦግራፊክ እና ካልቸራል ታሪካዊ የሆነ አካባቢዎች አሉ። አይ ቲንክ እምብዛም የኢትዮጵያ ሕዝብ እኔ እንደሚመስለኝ this is subject to verification ግን እኔ እንደሚመስለኝ እና ብዙ ሰዎችም እንደማያውቁት የብሔር ጥያቄ ሰንትራል እንዲሆንና ድጋፍ እንዲያገኝ እና የኢትዮጵያን ፖለቲካ አመራር የብሔር ጥያቄን ሰንትራል ማድረጉ አይ ቲንክ ብዙሃኑ ይደግፋል። ግን ኦልዌይዝ የትም አገርም የኛም there is always tension ግፊያ አለ
between በመሃል እንትን central government እና ጠረፍ ያሉት ወይም አካባቢ ያሉት እና always group is in bizarre not always in bizarre central power in የያዙትና ድሮ central power ሰሜን ነበረ ግን in the last 100 years አካባቢ ሰንተሩ አዲስ አበባና ሸዋ ሆኗል እና central power ካሉት ኃይሎች ኢምቢዛም የብሄር ጥያቄ እንዳስቀመጥ ነው ወይም ያሁኑ ያለው ኮንስቲቱሽን እንዳስቀመጠው አይደግፉትም ጠረፍ ያሉት ህዝቦች including their political elite እነሱ ይደግፉታል እና I think anybody can take census ወይም survey I would argue and that's subject in the future I would argue ብዙሃኑ የብሄር ጥያቄ ለኢትዮጵያ ሶሉሽን ሰንትራል መሆኑና ዋና መሆኑ ይደግፉታል ለምንድን ነው የማይደግፉት I think misunderstanding እኔ እንደሚመስለኝ ለምሳሌ ዳሪ if you 1969 ዋለለኝ ግን ዋለለኝ ወረቀት on the national question ከወሰድከው 3 ምዕራፎች ያቺ ወረቀት አላት ልትል ትችላለህ አንደኛው የጭቆናን ስርዓት እንደምንም ፎርም ቢመጣ ተቃውሞ ማሳየት ነበር whether that is የመሬት ጥያቄ ወይም የብሄር ጥያቄ ጨቋኙና ተጨቋኙ ተብሎ እሱን ኦፖዚሽን ለማድረግ እሱ አንድ ምዕራፍ ነበር ሁለተኛ I think the fake nationalism ያሉት actually የነሱ ቃል ነው fake nationalism ኢትዮጵያ በፌክ ናሽናሊዝም ልትቀጥል አትችልም ብለው ነው ትንተናቸውን ያስቀመጡት ፌክ ናሽናሊዝም ሲሉት ፓክስ ኢትዮጵያን አንድ ውህደት ያለው ጨፍላቅነት ያለው ኢትዮጵያዊነት አይሰራም ብለው ነው ያንን በቁመና ያስቀመጡት and ሶስተኛው ሶሉሽን ፈልገው ነው ሶሉሽን ወደ መጨረሻ ኢትዮጵያ መቀጠል ከፈለገችና ኢትዮጵያ አንድ ሆና እንደ አንድ ሀገር መሆን ከተፈለገ የህዝቦች መብት አንደኛ መረጋገጥ አለበት you have to respect and recognize the rights of the people ብሎ ነው even ቀጥሎም ከዛም በላይ አልፎ ለነጻነት የሚታገሉ ኃይሎች መደገፍ አለብኝ we like them ከኢትዮጵያ ቆይተው ከኢትዮጵያ ጋር መሆን የበለጠ እንደግፋለን ግን መብታቸው ነው ለመብታቸው ታግለው የራሳቸውን መንገድ ዘርግተው እንትን ለማለት that was a way ተገንጠሉ ሳይሉት the way they were putting was ጥያቄዎች እናቃለን ችግሩን አውቀናል ናሽናሊዝም እስከዛሬ ድረስ እንዴት እንዳስወገዳችሁ እናቃለን መብታችሁ ታገሉለት ግን at the end of the day ከኢትዮጵያ ጋር ብትቆዩ ደስ ይለናል and that would take all of us ከዚህ የተሻለ ሁኔታና አካባቢ ሊወስደን ይችላል ብሎ ነው in the solution ያስቀምጡት and I think that's where the constitution comes you can go there ግን አሁን ባለው ኮንስቲቱሽን ከዛ ተመነጭቶ ነው እንትን አይዲያን ያገኘው ሶሉሽንን መፍትሄን የሚያገኘው ለማለት እንችላለን በተግባር አሁን የኢኮኖሚ አቅጣጫ የመሬት ይዞታ እና ያያዝ በተመለከተ ከጥቅምን ከማየት ከማስላት አንፃር ይሄ ስለሚጎዳን በዚህ መሄድ አይገባም ይሄ አይነት ከፍተኛ ሆነ ጥቅም እናጣበታለን የሚት አርጉመንት ልታይ ትችላለህ የብሄር ብሄረሰብ መብቶች በተመለከተ ግን የማይገባኝ ነገር አለ ብዙ ምክንያቱም የሚጎዳ ነገር የለውም only thing ለምሳሌ አሁን ያለን የናሽናሊሲስ or ethnic federalism ልትለው ትችላለህ ኮስቱ የቋንቋዎችን ማስተርጎሚያ ብቻ ሊሆን ቢችል ነው ሳትመልሰው ስትቀጥል ደግሞ ከፍተኛ የሆነ የቅራኔና የኮንፍሊክት ምክንያት ይሆናል በአግባቡ ቢያዝ ደግሞ ብዙ ለአገር ግንባታ የሚጠቅም ነገር አለው ለሀገር መንግስት ግንባታ ይሄ ሆነ ሳለ ለምንድን ነው ይሄ ናሬቲቭ በዚህ መልክ አጋዥ ያላገኘው መሸጥ ያልተቻለው የሚለው ነገር አንደኛ የሚገርመኝ ነገር ነው ግን በተግባር ደግሞ ብታየው ፈይዘል
ኢትዮጵያ ወደ ይሄ ጥያቄ ጎላ ብሎ ከተነዋለልኝ ካነሱት በኋላ እና እንደ አንድ ኦርጋናይዚንግ ፕሪንሲፕል ሆኖ ተግባር ላይ ከዋለ በኋላ ያለው ሁኔታስ ምንድነው የሚያሳየን? በተግባር በኢትዮጵያ ከተሞከረ ኢንትሮዲዩስድ ከሆነ በኋላ ያለው ከዛ በፊት ካለው ጋር አነጻጽረህ የምታየው ነገር ምን አለ? ስዕል የዚህ ኮንሰፕት ወይም ይህንን ኮንሰፕት ወደ ኢትዮጵያን ትርክት ከገባ በኋላ አይ ቲንክ ሰቨራል ክሮች ልናይ እንችላለን። ትሬንድስ አንደኛው ሰባዎቹ በዩሮፒያን አቆጣጠር የወጣቱ አስተሳሰብ ወደ መሃል መምጣትና አንድ ላይ መምጣት from corner to corner actually በጣም የሚያስገርመው እንደ ሶማሊያ አይነቱ እንደ ሐረር ያሉት ኦሮሞ ምስራቅ ኦሮሞ the first time ከምዕራቡና ከኖርዙ ጋር በአስተሳሰብ የተገናኙት በዛ በ70ዎቹ ናቸው። በዛው አንድን ቋንቋ መናገር ቋንቋ ስልህ the same political thinking አብረው ወስደው መግባባት የመጣው በዛን ጊዜ ነው። that was the first time የሶማሌ ወጣት የሐረር ኦሮሞ ወጣት የቦረና ወጣቶች ከሌሎቹ ጋር ተገናኝተው በአስተሳሰብ አንድ ላይ መታገል የጀመሩት አንድ እሱ ነው። ሌላው ትረንድ ደግሞ ኢፒአርዲኤፍ ስልጣን ወስዶ እዚህ የብሄር ጥያቄን ሼፕ ለመስጠት ፌደራል ውስጥ አስገብተው ክልላዊ ፌደራል ህብረ ብሄር ፌደራል ሲስተም ሰርተው ኮንስቲቱሽን ላይ ያስቀመጡበት በዛን ጊዜ ደግሞ actually for the first time I would say ከአድሚኒስትሬሽን በስተቀር አድሚኒስትሬሽን ስል ኢፒአርዲኤፍ የራሱን ፕሮግራም የሰራው ፕሮግራም ያስቀመጠውን ፌደራል በተግባር በደንብ ባያስቀምጥም በህዝቡ ረገድ that fake nationalism እንዋለለኝ ትችት የከፈቱበት ከሱ ተወግሮ ከሱ አልፎ ወደ አንድን ላይ ምስብ ትሬንድ መምጣት መጣ። actually ኢምቢዛም የሚከራከረው for the first time በሶማሌ አካባቢ የሶማሌ ወጣት ፐርሰንቱ ልናቅ አንችልም፣ ግን the first time ሶማሌ elite ተፈጥሮ we are Ethiopians እስከ ማለት ድረስ የደረሱት was after 1991 92 93 that doesn't mean ሶማሌዎቹ ወይም ሌሎቹ እንደ አፋር እና ቤኒሻንጉል ሁሉም ነገር አገኙት ለማለት ባይችልም፣ ግን at least there አንድ መደባዊ እድገት ታይቷል። ያ መደብ ደግሞ የኢትዮጵያን ኮንሰፕት በማመንና we want to be the part of the federal system እስከ ማለትም የደረሱ አሉ። እሱም አንድ ትረንድ ነበር። ሶስተኛው ትረንድ is ያሁኑ that big center ያለው government ብዙ ሲስተቶች ስለሰሩት ሁለት ካምፖች በተለያየ አኳኋን ያለነው ችግር ኤክስፕሌን ያደርጋሉ። አንደኛው ግሩፕ they will say ይሄንን ችግር ሁሉ በእነ ፕራይም ሚኒስትር አብይ ጊዜ ጦርነቶቹን ውድቀቱን የኢኮኖሚ ስብረት ያመጣው የብሄር መከፋፈል ነው የሚል ክፍል አለ። ሌላው ክፍል ደግሞ ኖ አክቹአሊ ከ2018 በኋላ እነ ብልጽግና ግሩፕ ስልጣን ሲይዙ ከህብረ ብሔራዊ ሰንቲመንት ወጥተው ወደ ሚኒሊካዊ ጨፍላቂነት ስለገቡ አገሪቷ ወደ መጥፎ ቦታ ወደቀች ክፍሎች አሉ። አይ ቲንክ እሱ ይበዛል። የሁለተኛው ክፍል ሊበዛ ይችላል፣ ግን ሁለቱ አሁንም ኤክስፕሌን የሚያደርጉት በዲፍረንት ዌይዝ ሰንትራል ገቨርንመንቱ ውድቀት እያሳየ ነው። ሁለቱም እሱ ነው የሚሉት፣ ግን ነገር ግን አንደኛው በእንትን ማነው ሰንትራል ፓወሩ ወደ አዲስ አበባ ገብቷል፣ አንድ ኦቶክራቲክ ገቨርንመንት ተሰርቷል የሚል ትንተና ይሰጡታል። ሌላኛው ናራቲቭ ወይም ትርክት ደግሞ ይሄንን ሁሉ ችግር ያመጣልን ስለ ብሔር ስላከፋፈሉ ነው የሚል ትርክት አለ። አክቹአሊ ያኛው የሁለተኛው የመጨረሻው
ብዙም ሊቆም አይችልም፣ እግርም የለውም። ለምን ብትል የብሔር ጦርነት፣ የብሔር ግጭት ኦር የብሔር ጥያቄን አስነስቶ ለሱ መታገልና ጦር መውሰድ እስከ 1940s 50s 60s አካባቢው ነበረ። የሶማሌው ብትወስድ it started 1942 48 57 64 77 2004 ONLF ሪኮንፊጉሬሽን ሲሰራ ይሄ ጥያቄ ሁሉ ጊዜም ነበረ። ኢፒአርዲኤፍንም አልፈጠረም፣ መንግስቱም አልፈጠረም እና አብይም አልፈጠሩም። ኢትስ ፓርት ኦፍ ዘ ኢትዮጵያን ፖለቲካል ትርክት እና እንዴት ይህንን ጥያቄ ልናስቀምጥ እንችላለን ነው እንጂ it will be there ሶሉሽን እና መፍትሄም ካልሰጠው የባሰ ይሆናል። መልካም። ወደ ዓለም ስኬል ደግሞ ስንወስድ በዓለም ደረጃ ያለው ኤክስፔሪንስ ምክንያቱም የተሳሳቱ ነገሮች አሁን ለምሳሌ የብሔር ብሔረሰብ መብት የፈቀደች ኢትዮጵያ ብቻ ይሄ ህገ መንግስት እንደሆነ የመገንጠል ነፃነትና መብት የሰጠችው አሁን ኢትዮጵያ በኢፒአርዲኤፍ ጊዜ ብቻ እንደሆነ በቋንቋና በብሔር ማንነት የተደራጁት ሀገረ መንግስታት አሁን ኢትዮጵያ እንደጀመረች የሚያደርጉ ነገርና ይሄ የተሳሳተ ትርክት ይመስለኛል። ብዙ ኤግዛምፕሎች መስጠት እንችላለን። ይልቁንም አሁን በዘመናዊት ዓለም ብዙዎች ወደዚህኛው ያዘነብላሉ። ለመከልከል የነበረውን አፕታይት አሁን ዲሰንትራላይዝ የማድረግ ነገሩን ለቀቅ ለማድረግና ፈቃድ የመስጠት ብዙ ጊዜ ሪፈረንደምም ሲካሄድ እናያለን። አንዳንድ ጊዜም ግጭቶችን በትክክል ሲያቆም ማለት ዩጎዝላቪያ ፎርስፉል ዲስኢንቴግሬሽን ነው የሚመስለው፣ ግን ከዛ በኋላ ግን ሰላም የተፈጠረበት አይነት ሁኔታ አለ። ማለት አንድ ላይ መቆየት አይችሉም ነበረ ማለት ነው እና በጉልበት ማቆየት በጣም ከባድ እንደሆነ ኢምፔሪያል በሆነ መንገድ ለማቆየት አስቸጋሪ እንደሆነ ነው የሚያሳየውና ትንሽ ሐሳብህን ብትሰጥበት በዚህ ጉዳይ ላይ በዓለም ላይ ያለው ተሞክሮ ምንድነው የሚመስለው የሚለው። አክቹዋሊ ፎር ዘ ሎንግ ራን ለወደፊቱ ፓርቲኩላርሊ ለአፍሪካ እና ለኛ ቀጠና ይሄ የመገንጠል ጥያቄ የማይሄድ ነው። አይ ቲንክ ከአሁን የበለጠ ኢንክሪዝ ሊያደርግ ይችላል። አንደኛ የመገንጠል መብት ከፌደራል እምነት ጋር የተያያዘ ነው። ለምሳሌ አሜሪካን ካየኸው ይልቁንስ ስቴት ተውና ከተማ እና ሰፈር ለመገንጠል መብት አለው። ለምሳሌ የዛሬ 10 ዓመት እኔ ካለሁበት ከተማ ሎስ አንጀለስ ወደ 4 ሚሊዮን 5 ሚሊዮን የሚሆን ህዝብ፣ ጂኦግራፊውን በጣም ትልቅ የሆነ ቫሊ የምትባል ሰፈር፣ ብዛም ነጭ የሆነ ሰፈር በእነሱ ታክስ በየጊዜው ለሌላው ሰፈር ስለሚሰጥ እንገነጠላለን ብሎ ሬፈረንደም ተወሰደ። በትንሽ ነው ያመለጡት ማለት አላገኙትም። ግን by the time the referendum was conducted in ሲቲ ውስጥ ያለነው ሰራተኞች we were ordered ትዕዛዝ ተሰጥቶ ነበረ feasibility study እንድናደርግ ሀብቱን እንዴት እንደሚከፋፈል። so even እንትን ስቴት ተውና ከተማ ሰሴድ ሊያደርግ ይችላል። I think አሜሪካ ስቴት አልደረሰም ገና፣ ግን አሁን ባለነው ፖለቲካ ከቀጠለ የስቴት መገንጠል ወይም ዳት ኦፍ ዲቤት ሊመጣ ይችላል። እነዚህን ጥያቄዎች ደግሞ ሲምፕሊ አንድ ግለሰብ ሰርቶ ሳይሆን ኢምቢዛም የሚመጡት ከታሪካዊው ሁኔታ ነው እና ለምሳሌ አፍሪካ በቀጠናው ካየነው ኢን ዘ ፊውቸር የመገንጠሉ እንትን የበለጠ ሊመጣ ይችላል። ለምን all our borders are artificial እና ይሄን አርቲፊሻል ጥያቄ ህጋዊና ዴሞክራቲክ እንትን ካላገኘ የህዝብ ንዴትና የህዝቦች የራሳቸውን መብት ለማስከበር በሚያውቁት ቋንቋና በሚያውቁት ሃይማኖትና በሚያውቁት አካባቢ ካልቸራል እየበለጠ ሊሄድ ይችላል። we already see ሱዳን ከሰደረን ሱዳን ተገነጠለች። we see ኤሪትሪያ ከኢትዮጵያ ተገነጠለች። ከሶማሌላንድ we are struggling and believe it or not that is ሶማሌላንድ ቤተሰብ ናቸው።
just like Tigray and Eritrea ነው መሰለኝ ወይም the ወልቃይት where people are intermarried ይሄማ ኢንተርሜዲየት ሳይሆን ፋሚሊዎች ናቸው ሶማሊላንድ እና ሶማሊያ ግን because of political situations እንደዛ አይነት ተፈጠረ so Ethiopian constitution እስከ መገንጠል አንቀጽ 39 ማስገባት I don't think it's a problem I think እኔ እንደሚመስለኝ ቴምፕሬቸሩን ለማቀዝቀዝና እዛ ውስጥ ካሉት ህዝቦች ዛሬ ድረስ የታገሉት እንደና ትግራይ ነው እስከ ወያኔ ድረስ was 1940s ሶማሊያ እንዳልኩት 1940s ኦሮሚያ in the 1960s እነሱን አኮሞዴት ለማድረግና ውስጡን ለማስገባት ተብሎ ነው እንጂ even እስከ መገነጠል ትችላላችሁ ተብሎ ሌላ 6-7 አንቀጾች አሉ ከዛ በታች እሱም በጣም ዲፊካልት የሚያጠናክርና እሱን ማስተር ለማድረግ ህግ እንደሚሰራው እንደነው መሰለን አንድ ጀነራል ነገር ያስቀምጡና ከጀነራሉ ወደ ሰብ ጀነራል ሲሄድ ሰብ ጀነራሉ የተጠናከረ እና ከዛ ከሰብ ጀነራሉ ከጀነራሉ ወደ ሰብ ጀነራሉን ሳቲስፋይ ለማድረግ በጣም ነው የሚያስቸግረው እንብዛምና በአንቀጹ ስር ያሉት 6 እስከ 6-7 አንቀጾች እሱም የሚይዝህ ነው ምንም እንኳን ጋራንቲ ከተሰጠ እስከ መገንጠል ግን ከሱ በታች ያሉትም ይይዙሃል all this ይሄንን ሁሉ ምናየው ኢትዮጵያን መገነጣጠል ሳይሆን I think ኢትዮጵያ እንዳትገነጣጠል አብሮ መያዝ ነው ለምሳሌ 1991 in EPRDF ሲገቡ TPLF የምትባል ናሽናል ሊበሬሽን ፍሮንት ጉልበት ነበራት መበታተን ከፈለጉ ግን I don't think that was their goal መበታተን አልፈለጉትም they wanted to hold to the power አሁንም ብዙ ሰው ኦሮሞማ ምናምን ይላል I think ኦሮሞማ መገነጣጠል አልፈለጉትም ግን always the beauty of this federalism is እኛም ማየት የፈለግነውና ትርክት ወይም ዲቤት መክፈት ያለብን always center whoever they are center power የያዘው ያለነው ኮንስቲቱሽን እንደ መሳሪያ ተጠቅሞ ጠረፍ ያሉትን ህዝቦችን የራሳቸውን ዴሞክራቲክ ራይትና እስከዛሬ ድረስ ያገኙትን መብት ወደ ሰንተር ማስገባት ይፈልጉታል nobody expected ማንም ሰው በኢትዮጵያና በዓለም by 2020 ያንን ያህል ጦርነት በትግራይ ህዝብ ላይ ይመከታል ተብሎ ማንም ሰው አላመነም because ያንን ቢያውቁት ኖሮ maybe 1991 ሌላ አስተሳሰብ ይኖራቸው ነበር if they could tell in the future ይሄን ነገር በትግራይ ህዝብ ላይ እስከ 1 ሚሊዮን የሚገመት ህዝብ በሁለት ዓመት ውስጥ ጦርነት ይሞታል ብሎ ቢገመት ኖሮ they would have strategically did the same thing ለዛ ነው that's why always it's not really ህዝቡ መብት ያለው ሰሰር ለማድረግ ሳይሆን ሰንትራል ገቨርንመንቱ በህዝቡ ላይ ምን ያደርጋል መብታቸውን እንዴት ያከብራል የብሄር ጥያቄዎችን እንዴት ነው የሚያከብሩት የሚል ነው ትርክቱ this concept of EPRDF ከመጣ የዘር መከፋፈል አመጣ እሱ የሻይ ቤት ዲቤት ነው መሰለኝ I think የብሄር ጥያቄው it was always there ከኢፒአርዲኤፍን በፊት ነበረ ከነሱም በኋላም ይኖራል ከአብይም በኋላ ይሄ ጥያቄ ይኖራል one thing you cannot do እኔ እንደሚመስለኝ ማድረግ የማትችል አንድ ነገር ቢኖር ሸፍነ አጫፍልቀ you cannot deny it good ለምሳሌ ወደ ንጽጽር ወደ ኮንትራስት ብንገባ ኢፒአርዲኤፍ ወደ ስልጣን ሲመጣ 1991 በጣም ብዙ በትጥቅ የተደገፉ የእንቅስቃሴዎች ነበሩ አንዳንዶቹ የመገንጠል የነጻነት የሚባል ናቸው I think ከ10 ከምናምን በላይ ይቆጥራሉ ከዛ ኢፒአርዲኤፍ መጣ ይሄ አሁን የተባለው የብሄር ብሄረሰብ ኮምፖነንት ያለው ህገ መንግስትና የማዋቀር የማደራጀት ስራ ተሰራ ብዙ እጥረቶች አሉት በተለይ በዲሞክራሲ ምናምን ዴፊሲት አለው የሚል ትችት እንዳለ ሆኖ ግን ይሄ አዲስ የፖለቲካ አደረጃጀት መጣ ከዛ አሁን የብልጽግና መንግስት መጣና ትንሽ ወደ ሴንትራላይዝ የማድረግ አይነት ምኒልካዊ ያልከው አይነት
ሁኔታ አለ። አሁን እነኚህን ከአገሪቷ ከፈልገው ነገር ጋር ያያዝንያቸው ለምሳሌ የአገሪቷን ሉአላዊነት ከማስከበርና ነፃነቷን ከማስከበር አንጻር ከፒአርዲኤፍ በፊት የነበረው ሁኔታና ከፒአርዲኤፍ በኋላ ከፒፒ ያለው ሁኔታ ልማት ይሄኛው የተሞከረውን ነገር ምን አይነት መሬት ላይ ምን አይነት ሁኔታ ፈጠረ የሚለውን ነገር ለማየት ማለት ነው። ልማት ከ1991 በፊት የነበረው የህዝቦችና ከዛ በኋላ የብልጽግና ከመጣ በኋላ ያለውና የኢህአዴግ ብናይ እንደዚሁ ያልን የጸጥታ የሰላም የዲፕሎማሲ በሪጅኑ ያለህ ቦታ ስታተስ ምን ይመስላል የሚለውን ብናይ እንዴት አድርገህ ኢቫሉዌት ታደርገዋለህ? ማለት ይሄ ማነጻጸር የሚቻል ከሆነ ምን ስዕል ይሰጠናል? So I think ዛሬ ነው መሰለኝ the economist የወጣ አርቲክል አለ። እሱ በደንብ ያስቀምጣል ሁሉ ነገር። I think one time ኢትዮጵያ በዓለም አስተሳሰብ the new Southeast Asia ኒክስ የሚባሉት አገሮች ኒክስ newly industrialized countries in Singapore, in Taiwan, in South Korea. እነሱ በ1960s actually America took a risk እና የሶሻሊስት ካምፕ አገሮች ጋር ለመወዳደር እነዚህን አገሮች as an example ወስዳ ኢንቨስት አድርጋ እንደና አግዋ እና ሌላ ኢንሴንቲቭ ሰታ እንዲያድጉ አደረገች። ኤግዛምፕልም ሆኖ ለዛ ነው ኒክስ የኤዥያን ታይገርስ ነው የሚባለው። ግን ኒክስ በሊትሬቸር ኒውሊ ኢንዱስትሪያላይዝድ ካንትሪዝ በጣም አደጉ፣ በጣም ከዛ ቤኔፊት አደረጉ። አይ ቲንክ ኢትዮጵያ was like that until recently በሊትሬቸር በነ IMF በነ ወርልድ ባንክ በነ other groups በ10 11 9 እጅ እያደገች ፐርሰንቴጅ እያደገች በየአመቱ ሰደንሊ አገሪቷ ወደፊት ተራመዳለች ተብሎ ነው የታመነው። I think in the last 4 years everything came upside down except ካለ አንድ ነገር በስተቀር የሚያብለጭልጭ ፕሮጀክቶች በአዲስ አበባ አካባቢ መስራት። ኢኮኖሚው በጣም ወርቋል። ወደ 25 ሚሊዮን እስከ 30 ሚሊዮን ኢትዮጵያዊ እርዳታ ያስፈልጋል። እንደ ድሮ ሚቲጌሽን ድራውት ሚቲጌሽን ፕሮግራም የለም። ከ96 ነው መሰለኝ 98 እስከ 2007 and 6 always ሪዘርቭ ነበራቸው in case drought ከመጣ ህዝቡ እንዳይሞትበት ፋሚን እንዳይመጣ because ከድራውት ወደ ፋሚን ነው የሚሄደው ረሃብ ሪዘርቭ ነበራቸው። እሱ የለም፣ ደርቋል። on top of that እስከ 25 to 30 ሚሊዮን ህዝብ ርቦታል። እንደነ ትግራይ ክፍለ ሀገር ወይ አካባቢ አሁን ፋሚን የተደበቀ cover up የተደረገ ፋሚን የተካሄደ ነው። and I really feel very sad. ትግራይና ወሎ 1950s በጣም devastating የሆነ ፋሚን አገኝቶ ነበረ። 1974 ጃንሆይ ከመወገዱ በፊት ያው that famous famine መታቸው especially ትግራይ ያኔ እና ወሎ 1984 እሱንም በጣም የተበላሸ ፋሚን ነበረ። አሁንም መጥቷል እና imagine somebody 7 ዓመት ትግራይ ወይ ወሎ አካባቢ የደረሰ ግለሰብ ምን አይነት ጭንቀት እንዳየው። the only time ረሃብ ያልሰማ ነው and I'm a critic of EPRDF ለ30 ዓመት ሲጽፍ ነበር። ግን the issue of famine የታየበት አንድ ጊዜ ብቻ ነበረ። እሱም ሶማሌ ሰፈር ነበረ 2007 2008 because of blockade. Other than that I think security was much better in the country, as many people will say. Ethiopia is standing in the African continent. እንዴት ኢትዮጵያ ይታያል በአፍሪካ ቀጠና was በጣም የተከበረ ነበረ። ዛሬ የለም። I hope እና አብይ ሰርተው ያንን ሊያስመልሱት ይችላሉ ብዬ ገምታለሁ። ግን አሁን የላቸውም።
እስካሁን ድረስ for whatever reason ዳኔ እና አብይ የሚተኩሩት ይሄ የሚያብለጭልጭ ፕሮጀክቶች and as an urban planner I know very well this are what's called ይሄን ነገር የምንለው urban renewal አንዳንድ ቦታን in the gate ተሰራዋለ ፔቲ ቡርጀዚ ወይስ ትንሽ ቁጥር ያለው ህዝብ መዝናኛና እንትን እንደ ዲዝኒላንድ ተሰራለታለ ግን የቀረው ህዝብ ሊርብም ይችላል ለዛ that's exactly what economists say የጻፉት ምናየው መብራትና ምናየው መኪናዎች በአዲስ አበባ በሌላው ላይ ሪፍሌክት አይደረግም እና I think the country in a very bad shape no reserve ምንም hard currency የላቸውም ከዌስት የምናገኘው እርዳታም ብቻ ነው እስካሁን ድረስ ህዝቡን የሚያመግበው እንጂ አገሪቷ በጣም in a bad shape so I think it went down significantly ከድሮ የነበረችው እድገት ወድቋል I think ከ2004 እስከ 2022 ከእድገቱ ከ10 እጅ እጥፍ እያደገች ወደ 4% ያም 4% in my opinion some people are saying mostly manipulated in the World Bank they are saying ጥሩ ዴታ አያገኙትም አሁን እና አገሪቷ በጣም ወደ ታች ወርዳለች በኢኮኖሚ በልማት በሴኩሪቲ እና በሰላም ካልኮ I mean which is come የጨረስነው የትግራይ war የማይናገርና የማንወራበት እልቂት ነው ሌላው አሁን የአማራው ጦርነትም የተባባሰ ሄዷል የኦሮሚያ ጦርነት ለ5 አመት አልቆመም በተከታይ ቀጥሏል እና ድሮ ማላውቀው ነገሮች ነው አሁን ማየው I don't know is the revolution televised እንደሆነ አላቅም ግን የሰው ጭካኔና the way people are being killed ከትግራይ ጦርነት ጀምሮ actually ከሶማሌ 2010 ጀምሮ ነው ይሄ ነገር this is a culture that has been around for a while and it's in a bad shape Ethiopia is in a bad shape okay ይችኛዋና ርስት ለማለፍ ስለዚህ ያቺ ዊንዶው የኢፒአርዲኤፍ ዊንዶው ምንላት የተሻሉ ነገሮች ማሳየት የቻለች ነበረች እንዳልከው አንተም ክሪቲካሊ የምታየው ሲስተም ነበረ ሌሎችም የሚጠቅሱት ብዙ አለ ግን ፋሚን ቅድም ያልከው በሶማሊያ አንድ ጊዜ ያጋጠመ ካልሆነ በስተቀር አልነበረም የሰላም ጉዳይ የተሻለ ነበር ነኝ መለኪያዎች የምትላቸው ነኝ ኢንዲኬተርስ በሙሉ ሁሉም አፕዋርድ ከነበሩ ከዛ በፊትና ከዛ በኋላ ያሉት ተሞክሮች ደግሞ በተመሳሳይ ወደዚህ ሞር ኦፍ የሴንትራላይዜሽን ፕራክቲስ አድርገን ብናያቸውና ሁሉንም ነገር ወደ ምስቅልቅሉ የሚያወጡት ከሆነ አንድን የሰራ ወይም የሚሰራ ወይም ተስፋ የሰጠ ሎንገስት ፒስ ሊዲንግ ግሮዊንግ ኢኮኖሚ እነኚህ ነገሮች ያሉበት ለማየት የሚከለክለን ምንድነው what made us myopic አንድ ነገር አይተን ለመመስከርና የሰራን ነገር ለመቀበል ያስቸገረን ለምንድን ነው well because I think to let አንዳንድ እኔ አያስቸግረኝ እኔ ፐርሰናሊ ፋይዘው እስከ 30 አርቲክል ጽፈው ነበር በኢፒአርዲኤፍ ጊዜ I would say all of them critique while አንዳንድ ቦታ አግሪ ባደርግ ግን መስራት ያለበት ብዬ የጻፍኳቸው ብዙ አርቲክሎች አሉ especially በሶማሌ ጥያቄና በሶማሌ አካባቢ ግን that doesn't mean የተሰራው ጥሩ እንትኖች ደግሞ አላየሁም so I cannot deny ጥሩ የተሰራ ነገሮች ለምሳሌ Somalia አካባቢ I think it used to be እጅህን ልትቆርጥ ትችላለህ ወይም ልትገደል ትችላለህ ከ1991 በፊት በሶማሊኛ የጻፍክ ከተገኘ actually 1974 I know 3 people were killed because መደብራቸው የሶማሌ ላቲን ጽሁፍ ተገኝቶ ነበር
ሶማሌዎች ይህንን ሁሉ ያውቃሉ። It was a two-tier system. Actually, the government officially didn't even recognize Somalis as citizens before that. And, so EPRDF ሲመጣ ብዙ ነገር መጥቶ ነበር. I remember the first article there የጻፍኩት በኢትዮጵያ ሪቪው ላይ was the new map speaks for the majority of Ethiopia ብዬ ጻፍኩት. አዲሷ ከኮንስቲቱሽን በፊት የነበረው ምን ነበረ የወጣው ካርታ ለብዙሃኑ ኢትዮጵያዊ ይናገራል ብዬ ሰፖርት ያደረኩኝ። ከዛ ጀምሮ ነው የተከተልኩት ይሄንን ጥያቄ። አይ ቲንክ ጉድለት ነበሩ፣ ብዙ ነበሩ። አይ ቲንክ ወደ መጨረሻ አካባቢ እኛ አካባቢ ፓርቲኩላርሊ ሶማሌ ብዙ ስህተት ተሰርቶ ነበረ። ግን ኦል ኢን ኦል አገሪቷ እንዳልነው it was safer and economically better. በውጭም ፖለቲክስ እሱ ሌላ ጥያቄ ነው። I mean I remember 1994 the late Mohammed Haji Ibrahim Egal የሶማሊላንድ ፕሬዚዳንት፣ ከዛም በፊት 1960 የሶማሊያ ፕራይም ሚኒስተር የነበረ አዲስ አበባ መጥቶ ለመለስ ዜናዊና ለዛ ጊዜ አመራር የነበሩት ሶማሊላንድን ከኢትዮጵያ ጋር እንድትዋሃድ አድርጎ ሰጀስት አድርጎ ነበር። Imagine 1994 Somalia was even worse than it is today. ሞዲሾ ጠፍታ ነበረች። There was no even president, there was no parliament. እነመለስ ያኔ የተናገሩት እና ዛሬ ብታወዳድር አንድ ነገር ልትማር ትችላለህ። ያኔ የተባሉት ያሉት ኖ አሁን ከሶማሊያ አድቫንቴጅ ልንወስድ አንችልም። ከሶማሊያ ጋር መዋሃድ ከፈለግ አንድ ላይ ሆናችሁ ረጋ ብላችሁ ብትመጡልን ደስ ይለናል ተብሎ አስመለሱ። አብዲ መጂድ came out የሶማሊያው ሚኒስትር ያኔ የነበረው ከሚቲንግ ወጥቶ ለአፍሪካ ቀንዲግ የሰጠው ኢንተርቪው ነበር። ዛሬ ሶማሊያ is much stronger በአፍሪካ ቀጠና፣ በዓለም ቀጠና፣ በዩናይትድ ኔሽን፣ በኤቭሪዌር ፓርላመንት እና አሁን ሶማሊያን ገነጥላለሁ እና ወደ ሁለት አካፍላለሁ ለማለቱ this tells you that the Ethiopian system አሁን ያለ ነው የኢትዮጵያን ታሪክም አላጠና እስከዛሬ ድረስ ማንም አፍሪካዊ አገር የበለጠ የዚህ የቴሪቶሪያል ኢንቴግሪቲ ኤንድ ሶቨርኒቲ አጥብቆ የያዘ ቢኖር ዋና አገር አንደኛ ኢትዮጵያ ናት። ሲሰራም ኦኤዩ ከተሰራም በኋላ ሲመሰረትም እስካሁንም ድረስ ያቺን ጥያቄ ፕሪንሲፕል አጥብቆ የያዘ ኢትዮጵያ ናት። አሁን ሳያጠኑ ምን ሳይሉ because the prime minister wanted in the ምንብዬ ባህር ማግኘት አለብኝ እንደትም ሳይል የሚሰራው ኢትዮጵያንም ያስቀመጣት ቦታ ሁላችንም ላይ እንችላለን። ለዛ ነው ሲጀምሩ ንግግራችን ኢትዮጵያ ከማንም የበለጠ ዊክ ፖዚሽን በዓለም አቀፍ ያላት አድሚኒስትሬሽን ዛሬ ነው አዲስ አበባ ነው ያለው ከማንም አፍሪካን ብትል። ኢንተረስቲንግ ካነሳው አይቀር ይሄ የሜሞራንደም ኦፍ አንደርስታንዲንግ ተብሎ የተፈረመውና በጣም ብዙ አዋራና ጭስ ያስነሳው እዚህ በሪጅናችን ብዙ ሀገሮች አቋም ያስፈተሸ ነው እንደምንሰማውና ምንድነው የሚታየው እዛ ዙሪያ? ኢትዮጵያ ቴክ ኢት ባክ ኦር ይቀጥልና ወደ ትርምስ ያስገባናል? ምን ሲናሪዮዎች ይታዩዋል በዚህኛው አቅጣጫ? ያ እሱን ከመንካቴ በፊት አንድ ስለ ኮንስቲቱሽኑ ብዙ ሰው ትችት ሲከፍቱበት የፕሪአምፕሉ መግቢያው we the people we nation ማንም ኮንስቲቱሽን እንዳልከው እንደምታየው most of it ከዩናይትድ ኔሽን እና ከምን የተወረሰ ነው። ስፔሻሊ human rights የሴቶች የወጣቶች ጥያቄ የምናምን የኢንቫይሮንመንት ግን there are always 3-4 ጥያቄዎች አንቀጾች አሉ that speaks to the history የዛችን አገር ምን አይነት ታሪክና ሂደት እንዳላት አድረስ የሚያደርግ የኢትዮጵያ ኮንስቲቱሽን the American constitution say we the people. The Ethiopian constitution say we nation and nationality and the people of Ethiopia. And ሁለቱም that people of Ethiopia ግለሰቡንም ያቅፋል። Some people would argue and say
ግለሰብ አልታ we the people still እናንተን ይዘናል ማለት ነው። እና I think misunderstanding ነው. So one now when you write the constitution there are 2-3 catching phrases ወይም አንቀጾች ያችን አገር ታሪክና ምን አይነት ችግር እንዳላት because when they were writing this constitution believe me the ONLF was armed to the teeth. They didn't want to even part of it. ከሞቃዲሾ ወስደው ነው ያመጡት በእጃዙ በሌላ second hand ሶማሌዎቹ ኢትዮጵያኖቹ couldn't go to Somalia to bring WSLF so ሱዳንን ተጠቀሙት ሱዳንን ተጠቅመው so that they are part of the team. And one of the reasons why Abdi Majid was given the lead of the why was to really address and bring people into it. So we the people includes everybody. MOU, I think it is MOU ባንሰራ ነበር የኢጎ የፕራይም ሚኒስተሩ ኢጎ ባይሆን and I tell you that this thing President Hassan Sheikh Mohamud and Prime Minister Abiy talked about 3 times ሶስት ጊዜ ተነጋገሩ ስለ ባህር between ከኦገስት እስከ ኖቨምበር መጀመሪያ ፕራይም ሚኒስተር አቢይ ሐሰን ሼክ መሐሙድን እጁን ይዞ መቼ ትሰጠኛል አራቱ ወደቦች ፈርማቸው የጻፈልኝ ወይም የፈረመልኝ ብሎ ሐሰን ሼክ መሐሙድ አይኔ ያላየሁም ገና let's see ያለው and then ሁለተኛ ጊዜ አዲስ አበባ ተገናኝተው እንደዛ ጠየቀው the same thing መለሰለት ሶስተኛ ጅዳ ተገናኙና እሱ ላይ ሐሰን ሼክ መሐሙድ said I don't have anything no paperwork ፕሬዚደንት ፈርማቸውም አልነገረኝም የኛ ሶማሌ ፓርላመንት እና ኤክሴኪዩቲቭ ደግሞ የላቸውም ተናዶ ነው አቢይ ከዛ ይሄረው እና I think even in the ምሰማው ሚኒስተር ኦፍ ፎሬን አፌርስ ኢትዮጵያ እቺን ነገር አላጠናም የተሰራው በአስቸኳይ ነበረ just illik ብሎ አቢይ እንትን ለማለት with all that I think the MOU ኢትዮጵያ በጣም ጎዳት I think የኢትዮጵያን ቆመና እንዳልኩት በጣም ወርዷል ከስቴት ዲፓርትመንት እስከ Mali fee. These were people who really supported Abiy. United States Department Mali was Abiy's cornerstone. Mike Hammer, EU, AU, IGAD, everybody condemned it. Arabs, including Dubai, who is funding him and who funded him, they come against him. So, አንድ ምርጫ ብቻ አለ አንደኛ 30 ቀን ውስጥ ኤምኦዩን እንጨርሳለን ብለው ነበሩ እና በህግጋት እናወጣለን እና ጋዜት እሱ አልፏል። አሁን ዛሬ እንደምሰማው ብዙ የኢትዮጵያ ጦር ወደ ሶማሌ ድንበር ሄዷል ከዋርዴር እስከ ጎዴ ድረስ ምን አይነት ፕላን እንዳላቸው አናውቅም ግን ኤምኦዩ የትም አይሄድም the only way አሁን ከሶማሊያ ኢትዮጵያ ወደብ ማግኘት የምትችለው አሁን ባለነው አኳኋን በጉልበት ነው እሱንም እንዴት እንደሚሰራና እንዴት እንደሚሳካ አላቅም I think ይሄ ጫወታም መሆንም ሊሆን ይችላል ለምን አሁን የሚናገሩት ሰፈር እውነት ከሆነ ሉጋያ አካባቢ 7 ዓመት ይፈጃል ያቺ አካባቢ ፖርት ለማድረግ up to $7 billion ያቺም ገንዘብ የላትም ኢትዮጵያ so ሌሎቹም አሉ we can talk about it የተርኪ ትናንትና የሆነ ወረቀት ጽፈው ነበር ዩሬሺያ ሪቪው ላይ ምን አይነት ጫና ይሄ የተርኪ ግንኙነት ከሶማሊያ ጋር የሚያመጣ ግን እስከምናውቀው ድረስ ኤምኦዩ ተኝቷል አልሞተም ግን ስሊፒ ነው ኦኬ ሁለት አነስ ያሉ አርዕስቶች ይቀሩናል ብናያቸው ብዬ ያሰብኳቸው ሪጂናል ኢንስቴቢሊቲ በአካባቢያችን በጣም ይታያል እንደምታየው ምስቅልቅል ነው አለመታደል ሆኖ ነው እንጂ የሪጂናል ኮኦፐሬሽን እና
ኢንቴግሬሽን የሚመስል ነገር ከአውሮፓም በላይ ለዚህ ለኛ ሪጅን በጣም ያስፈልግ ነበር። ምክንያቱም ተመሳሳይ ህዝብ ነው በዛም በኩል ያለው። አንዳንዶቹ አገሮች ደግሞ they are too small to be a country። አንዳንዶቹ ኖማዲክ ማህበረሰብ የሚበዛበት ነው። የፖለቲካ ቦርደር የሚጠላ ማህበረሰብ ነው። ኢንቴግሬሽን ቢኖር በኢስት አፍሪካ ከፍተኛ የሆነ የዳይቨርሲቲም ሪዳክሽን መምጣት ይችል ነበር። ምክንያቱም እዚህ ምዛ የተበጣጠሰ አለ። ግን እንደማለት በጣም አስቸጋሪ የሆነ ሁኔታ ውስጥ ነው ያለው። አሁን ያነሳው የባህር በርም ለአንዳንዶቹ አገሮች እጅግ በጣም በስፋት ለአንዳንዶቹ አገሮች ደግሞ የሌላቸው አሉ። ይሄ ሁሉ መመለስ ይችል ነበረ። ግን ይሄ ፖለቲካል ዊሉ ላይ ማስተካከል ያቃተን ይመስለኛል። በዚህ ምክንያት ከፍተኛ የሆነ ኢንስቴቢሊቲ አለ እና ምንድነው የሚታይ በእኛ አካባቢ ያለው ምስቅልቅል እንዴት ሊስተካከል ወይም ደህና ሊሆን ይችላል ወይስ እጣ ፈንታችን ምንድነው የሚሆነው? in the last 10 years 15 years ልንችላለሁኝ በኢትዮጵያ ምሁራንና በኢትዮጵያ ሊደርሺፕ ሪጂናል ኢንቴግሬሽን የሚባል ኮንሰፕት በጣም ትልቅ ነበር እና ያቺን ሪጂናል ኢንቴግሬሽን ለሶማሌዎቹን አሳምኑት 100%. The last since 2007 ወደ የሶማሌ ጉባኤዎች ይሄድ ነበር ኮንፈረንስስ ጅቡቲ ላይ most of the time regional integration ነው የሚያወሩት። actually የኢትዮጵያን ኤምባሲ ጅቡቲ ያለው ይጋብዙት ነበር። he used to sit and ከአስተርጓሚ ጋር ሁሉ ነገር ጽፎ and most of the discussion is regional integration. ለሶማሌ ህዝብ ለሶማሌ ኤሊት regional integration ተሸጥቷል። they took it that እንዳለ ድሮም ኢትዮጵያ ነበረ። I think in the last 2 years 3 years ያን ኮንሰፕት እና አመለካከት በጣም ተመቷል። I think ተበላሸ when prime minister አብይ ጊዜ one thing that Somali leaders told me የነገሩኝ የሶማሌ አመራር anytime ዝግጁ ናቸው ኢትዮጵያ የሶማሌን ወደቦችን ለመጠቀም ግን as a ጓደኛ as a friendly በኢንተርናሽናል ህግጋት ተመሰርቶ እስከ ጁባ እስከ ክስማዮ ድረስ እስከ በራዌ እስከ በርበራ ሁሉንም they're ready እና I think ይሄ የኢትዮጵያ ሊደርሺፕ ችሎታ አለመኖሩ ነው ዛሬ ያለንበት ሰፈር የደረስነው እንጂ የኢትዮጵያ መንግስት አክሰስ አታ አይደለም። አክሰስ አላት፣ ሬዲ ነው። ከጅቡቲ እስከ ሶማሊያ ድረስ አለ። ግን somehow በጡንጃ እንወስዳለን ሶማሊያን ለማበጣጠስ ዝግጁ ነን ብሎ እንደዛ አይነት ሀተታ ሲያቀርቡት they really lost everything እና I think አንድ ነገር ያልከው ሪጅኑ እንዴት ኢንቴግሬት ሆነም ቪዥነሪ ያስፈልጋል። እንደዚህ አይነት ችግር ሲኖር እንደዚህ አይነት ዲፈረንት የሆነ ህብረተሰብ በአካባቢው ሲኖር farmers peasants ሶማሌዎቹ በጣም ኮመርሻል ኦሪየንትድ ናቸው በየቦታው you need a visionary ለምሳሌ ዳይሬስ ብዙ ሰው ማያውቀው the most productive communities in Kenya ሶማሌዎቹ ናቸው። they literally dominate the economy. አሁንማ ሪል ስቴት ናይሮቢ እንዳለቸው በሶማሌ እጅ ገብቷል simply because the system is friendly. እዛ ያለው ሲስተም ለሶማሌዎቹ ለሌሎቹም ፍሬንድ ነው። so ኩኩዩና ሉዎ በጣም ኤምፋሳይዝ የሚያደርጉት ትምህርት ነው። ሶማሌው በጣም ኤምፋሳይዝ የሚያደርገው ኮመርስ ነው። and በሁለቱም ረገድ ሁለቱም ግሩፕ they're thriving. አንዳንድ ጊዜ እነዚህ ጥያቄዎችን አድረስ አድርገ to take benefit leadership በጣም decisive እና I think Ethiopia could have been the regional power which it should be በቁጥሯ በሳይዟ በታሪኳ ካየው it could easily be that ግን leadership አላገኘችም especially the last 5 years ከኦፕሬሽን ወደ ኮንፍሮንቴሽን ሄዳለች እና አንዳንድ ጊዜ በጣም የሚገርመኝ ከሶማሊያ ጋር ቢጣላ ሶማሊያ what does it have to lose? Nothing.
ከዜሮ ጀመሩት እኮ አሁንም ቢሄዱ ከዛም ከዜሮ ምንም አይርቁም። ግን Ethiopia has a lot to lose, including disruption of the existence of the country. You have to understand that 100% of the Somalis Ethiopia ውስጥ ያሉት they oppose አብይ የሚያደርገውን don't look at the በእጅ ይዘው ወደ የጉባኤው አምጥተው የሚያጨበጭቡት እነሱ አይደሉም። ህዝቡ እንዳለው they are with Somalia on this ጥያቄ on this question. እና እሱን ካልረዳውና if he only listens እና አብይ የሚያጨበጭቡለት ከሰሙ ያራታለው ሰው ከሶማሊያ ጋር አሁን ኮንፍሮንቴሽን ማድረግ ምን ዋጋ አለ? Ethiopia has already 2 wars, ሁለት ጦርነት አላት። የትግራይ ገና አላለቀም እንደምናውቀው ኢንተርም አድሚኒስትሬሽኑ they are very disappointed the Pretoria agreement and I don't blame them actually. The Tigray administration bent their back ጀርባዎቹን እንትን ብሎ እስከዛሬ ድረስ የሰው ልጅ ማይወስድ ወሰዱ and I'm one of those people that argue የትግራይ ጥያቄ ለ40 ዓመት አይሄድም ሶልቭ ያደርግ simply 600,000 የበለጠ ህዝብ ሞቶ እንደዛ አገሪቷ ጠፍታ ሁሉ ነገር ሆሪዳንዲ አይሆንም። ህዝቡ ገና እየተሻለ እየመጣ ነው እንጂ they haven't even digested what had happened. ቀስ በቀስ ዳይጀስት ያደርጉ እና አዲስ አበባ ያለው መንግስት ይሄን እንደ ችላ ብላ so we are confronted with leaderless but በጣም ሄቪ የሆኑ ጥያቄዎች አሉ። ግን ያለነው ሊደርሺፕ አልገነዘቡትም ይሄንን ጥያቄ። በጣም የኛው ወደ ኢንተርናል ጉዳዮች ትንሽ መብራት ሼድ እንድታደርግበት የሚጋብዘኝ ነገር ነው። በትግራይ እንዳልከው ያን የመሰለ ገና ኦፔክ በሆኑ ምክንያቶች በማይታወቁ ምክንያቶች እጅግ አስቀያሚ የሆነ የውጭ ጠላት የሚባሉ ኃይሎችም ተጋብዘው በዚህም በዛም የሚገርም አይነት ሳቬጅ የሚመስል ጦርነት ተካሄደ። እስካሁን ሰላም ተፈረመ ይባላል። አሁን እንዳለቀ አትሊስት ወደ ማገገም መግባት ነበረበትና ያው ጥረቶችን ዳብል ዳውን ትሪፕል ዳውን ታረጋለህ እንጂ እሱን ለማስቀጠል ያለው አፕታይት በጣም አስገራሚ ነው። እንዳልከው እጅግ በጣም አንቢረብል የሆነ ፔን ያለው አሁን በትግራይ እና እሱ አንድ ጉዳይ። ሁለተኛ በአማራ ክልል ያለው ከፍተኛ የሆነ ትርምስን ጦርነት ከፍተኛ ዛሬ እናንተ በምናወራበት ጊዜ ባህር ዳር አካባቢ የተኩስ ሁኔታ ነበረ። ኦሮሚያ እንደምታውቀው ነው። ወለጋ የነበረው ምስቅልቅሎች በሶማሌ ክልል በሌላ በሁሉም ብትል የሚገርም አይነት ነገር ነው። ምን አይነት ሁኔታ ውስጥ ነው የገባ ነው? ይሄ የኢንተርናል ሲቹዌሽን እንዴት ነው ማስተካከል የሚቻለው? በ4 ዓመት ውስጥ በሚገርም አይነት ፍጥነት ማልቲፕል የሆነ ዴፊሲት ውስጥ የተገባበት ምክንያት ምንድን ነው? መውጫውስ ምንድን ነው? ሚሊዮን ዶላር ኮሽን። አይ ቲንክ ብዙ ተነጋግረናል። ምን አይነት ምስቅልቅል ውስጥ እንደገባን ከየቦታው አሁን ታውቋል። ራይት አሁን የኦሮሞና የአማራ ጦርነት አዲስ ናቸው። የትግራዩ ገና እየቀዘቀዘ ነው፣ ግን አላለቀም። ኢምፓክቱ ነው ገና አላለቀም። አይ ቲንክ ይሄንን ሁሉ ያመጣው the buck stops with the leaders. ዋና ሪስፖንሲብል ይሄንን ነገር የሆነው ሁሉንም አመራሩ ነው። አዲስ አበባ የተቀመጠው ሊደርሺፕ ነው። ከዚህ እንዴት እንደሚሸሹ 30 ጊዜ ቢናገር 30 ጊዜ ከሸማግሌዎች ጋር እንትን ብሎ ቢያወራ this will not go away. So how can we move? I think 2 things are very important in Prime Minister Abiy ላይ ወዱ ይችላሉ ላይ ያደርጉም ይችላሉ። ግን ቢቻል ኖሮ 2 things are important. Number 1, multi-year ለ2-3-4 ዓመታት የሚወስድ አውተንቲክ ሐቀኛ ትራንዚሽናል ጀስቲስ መካሄድ አለበት። ትራንዚሽናል ጀስቲስ ስንል ሰውን የገደለውን ለመቅጣት ሳይሆን
to go to the essence of, you know, what ምን ሆነዋል፣ ማን ተጎዳ፣ ማን ጎዳ እና እንዴት in the future ይሄን ነገር እንደማይሆን እሱን ካላዳንከው አይሄድም። then one thing I, you know, የኔ ከተማ ጅጅጋ 1957 10 ሰው በአደባባይ በጃንሆይ ጊዜ ተሰቀለ። SYL ሶማሌ ዩት ሊግ ደጋፊ ናቸው ተብሎ ህዝቡ ሁሉ ከየቦታው ከየመንደር ሰብስበው እንዲያዩት ተሰቅሎ ነበር። you know ፈረንጆችም ጽፎበታል ስለዚህ ነገር ያኔ 57 እስከ አሁን ድረስ በኔ ጄነሬሽን እና በልጆቼ ጄነሬሽን ስለሱ ያወሩታል። so when ህዝብ ሲመታ ዝም ብሎ አይረሱትም። ከጄነሬሽን ወደ ጄነሬሽን ይሄዱ። you know በጥቁር አሜሪካዊ ትርክት you know there is ሁለት ታሪኮች አሉ፣ sunrise and sunset። የቀኑ ታሪክና የምሽቱ ታሪክ። የምሽቱ ታሪክ የጥቁሩ ሰው ስሌቭ ሲሆንና ባሪያ ሲሆን ቤት ሲገቡ ቀኑን ሙሉ ሰርተው ለነጭ ሲሰሩት ቤት ሲገቡ የሚያወሩት ታሪክ that's the real history። ኢትዮጵያም እንደዛ ነው። አሁን በየሰፈሩ በየድግሱ የምናየው ኢትዮጵያ that's not the real ታሪክ። የኢትዮጵያ ታሪክ የትግሬ ፋሚሊ ጎጆ ውስጥ ገብቶ የሚያወሩት ወሬ፣ አማራው በየጎጆው የሚያወራው ወሬ፣ ኦሮሞው እንደዛው፣ ሶማሌው እንደዛው that's the real ታሪክ። ያ ታሪክ ደግሞ ጥሩ አይን አያዩትም አዲስ አበባና ይናብዬ እና I think how can we go out አንደኛ authentic transitional justice፣ ሁለተኛ you know a real open dialogue on where Ethiopia needs to go ከዚህ ወዴት ትሄዳለች and I think ከዚህ ወዴት ትሄዳለች የሚለው ጥያቄ ደግሞ የኮንስቲቱሽኑ ሊያነሳ ይችላል and I think people should be open ዝግጁ መሆን አለባቸው ስለ ኮንስቲቱሽኑ መውራትና መነጋገር። ድሮም እኮ 1995 በፈረንጅ አቆጣጠር በጣም ዲቤት ተደርጎ ነበር። let's give a chance people ዲቤት አድርገው ሁሉም አንቀጾችን የሚደግፍና ማይደግፍ let's see ግን ይሄ ነገር የኢሊት ብቻ መሆን አለበት። ለምሳሌ the Barrow study ያኔ ያደረጉት ጥናት that is not real study. I think real study should ask people whether they like the federal government system and the federal structure and constitution እንዳለውና ምን መቀየር አለበት። ግን ለኢሊት small elite ብቻ particularly አዲስ አበባና አካባቢ or የፒፒ ካድሬ ለነሱ ብቻ መተው የለበትም። ህዝቡ መነጋገር አለበት። I think መፍራት የለብንም የህዝቦች መብት መስጠት because Ethiopia is not ሀገረ መንግስቷ ገና አልተከናወነም። period literature will tell you በየትም አኳን ቢታይ በየትም lens ኢትዮጵያ ከመዘንከው ኢትዮጵያ ኢምፔሪያል ነበረች። ከዛም ደርግ መጣ። ህዝቡ በደንብ አልተግባባም። there are a lot of big issues የኢትዮጵያ ሀገረ መንግስትን ለማከናወንና complete ለማድረግ መስራት ያለበት federal system is one of the tools። ህዝቡ ወደ ሌላ ሊረዳ ይችላል ግን the reason why Ethiopia is a federal system is to bring and complete the nation building process ነው እንጂ መከፋፈል አይደለም ኢንቴንቱ። እና እንደዛ ቢያዩት እሱም ላይ ዲስከሽን ቢከፈት መፍትሄ ሊሰጠን ይችላል ብዬ አምናለሁ። መልካም እዚሁ ለማቆም ግድራለሁ። ፈይዘል ላቀረብክልን ሐሳብ ላካፈልከን ሐሳብ እጅግ አመሰግናለሁ። ተመልካቾችም አብራችሁን ስለቆያችሁ እናንተንም እንዲሁ አመሰግናለሁ።